እኔ ገራሽ ኦ ሶ የታለጻም ይኸውልህ ሰውዬ፣ እኔ ስራ ላይ አለመተማመን ድሮ ዛፍ ቆራጭ ነበርኩኝ። ዛፍ አቆራረጥ ነው የተሆነው። ለምን ገራዥ አትሆንም ብለው ሰው ገፋፍቶ ያስገባኝ እና ልጅ እንደፈለክ አድርጌ ከፈለክ ላጥላጥ ከስር ጎረድ ጎረድ ማ እንደፈለክ አድርጌ ነው ገርዝ እንዳያሳስብ እንዳያሳስብ እሺ። አሁን የታል? ይኸውልህ አልገባህም። ይኸውልህ የሚገረዘው አንተ ነህ? አዎ። በስመ አብ ወልድ። ምን ነው እስከዛሬ አላየሁትም ነበር? እ? ይሄ ነው ሰውዬው። አንተ ገርዘኛ አለ ገርዘኝ። ኦኬ አውልክ። ዛሬ ደግሞ እንግዶቼ በጠራራ ፀሐይ በቀን ነው የመጡልኝ። የማሳል በቃ ብሏቸው እማይ ነው እንዴ? ታች ይብሉ ብሉ ብሉ ብሉ። ፎንስ በጣም አብዙት። ወጥመን ቤት ነው የምን ወጥመን ነው? ወጥመን ሁሌ አይደል እንዴ የማደርገው? ምንም ለውጥ አላመጣልኝም። ታች ይብሉልኝ። መርዝ ማረቀው አይሆንም። ታች ምን ማለት ነው ይብሉ ማለት? እንደው በቀኑ መምጣታቸው ገርሞኝ ነው እንጂ መብላቱን ይብሉ። ባለፈው አዲሱ ካልሲን አልበላችሁም? ደግ አደረገች። ስማ ትጥሪ ተብላ ተብላ ለምንድን ነው ሰምተህ አይጣለች እንዴ? እጅ ስማቸው ማለት ጥሪ እንዴ? ይብሳሉ እንደዛ ሰው እንታይ አይባልም እንደዛ። ለምንድን ነው አልጠራቸው? አይጥ አይ አንቺ እንደዛ ይባል እና ምንድን ነው የሚሻለው? ያለን አማራጭ ማለት ሴት ከሆንሽ ለወንድ ልጅ ይድርልሻለሁ፣ ወንድ ከሆንክም ለሴት ልጅ ለሙት ይድርልሻለሁ። እኔ ላይጥ እየዳርሽ ነው። አሁንማ ዘመድ ነው አለን በቃ እነሱ ማያስቸግሩ ጭራሽ ዘመድ ነው እናረፍ አሁን የኔ አሟሟት ነው ወይ ጉች ጉች ያለ ጡት አንድ ቀን ሰላይ። ሶ 80 ሺህ ፎሎወር እና 1 ሚሊዮን ላይክ ላይ ገብተናል። ሶ በጣም ሃይሊ ሪኩዌስት ጥያቄ ቁመትሽን አሳይን ስለ ቁመቴን ዛሬ አሳያቸው። ታዲያ ይኸውልሽ ሰፍ ማለት የለም። ሰፍ ካልሽ ዋጋ ይጨምሩብናል። ማጣጣል ያለብሽ። እሺ ከወደድሽው ጫማው ወደድኩት እንዳትዪ ነግሬሻለሁ። ቀስ ብለሽ እሱ ሳያይሽ በምልክት ትያለሽ። እንዴት ነው የምትይው? ቬሪ ናይስ ሌሰን ነምበር 2 ስንከራከር የማይቀንስልን ከሆነ በመሀል ምን ትያለሽ መሰለሽ? አይ በቃ እንደውም ይቀር፣ እኛ እኮ ፀሐይ ስለሆነ ስለደከመን ነው እንጂ እዚህ ተርታ ሙሉ እኮ ሱቅ ነው። እዛም ሄደን መግዛት እንችላለን። እንዳትረሽ ነግሬሻለሁ። አይ ኖ ከሱ ጋር ነው ያለው። ይሄ እሱ ቆንጆ ጫማ ነው በጣም የመረጥሽ። ቁጥር አለው። እስቲ አምጪ። ይሄን ጫማ ብለሽ ነው? ላስቲክ እኮ ነው። የቻይና ምንድን ነው ይሄ? አሁን ጫማ ነው? ኧረ ጋሽ ቆንጆ ጫማ ነው። እሺ ስንት ነው እሱ? 1400 ኦ ኦ ኦ አንተ አራኛም በጊዜያችን ነጋዴ ነበር ነው በእናትህ? አዎ ያው ዶላርም ጨምሯል ኑሮም ተወዷል። አታፍርም እንዴ ይሄንን ገንዘብ ስጠራ ለዚህ ጫያ? እስቲ አይ በቃ እንሂድ። እንደውም ፀሐይ ስለሆነ ነው እንጂ እዚህ አካባቢም እኮ ሱቅ አለ፣ እዛም ማየት እንችል ነበረ። ግን በጣም ስለደከመን እዚሁ ገዝተን እንገላገል ብለን እኮ ነው። እኔም እኮ እንድትንከራተቱ እኮ አልፈልግም። ትንሽ አስተያየት አድርጉልኝ እና በቃ ውሰዱት። 300 ብር ያዋጣሃል? 100 ብሩ እንዲሁም አዝኜልህ ነው። ለሞራልህ ብዬ ነው የጨመርኩልህ እንጂ 200 ብር ነበር ያሰብኩት። መቼ ሲሆን ኧረ አያዋጣኝም ጋሽ። እንዲህ 300 አያዋጥ። በጣም ጥሩ። እሺ በይ ሂጂ። ል በለ የኔ ልጅ አልተገነ። ሂጂ ሂጂ ጋሽ። ኑ በቃሽ። እንዴት እንዴት ነው የሚያደርግህ? መኪና እየነዳው ድንገት ሞተር ሳታጠፋ ከመኪናው ውረድ ውረድ ይለኛል። በእግሬ ሲሄድ ደግሞ ድንገት ዜብራ ላይ ቆመህ የዜግነት መዝሙር ዘምር ዘምር ይለኛል። ጭር ሲል አልወድም። እብድ እንኳን በሚያርፍበት በጠራራ ፀሐይ ከቤት ወጥተህ ሩጥ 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 ይለኛል። ኤክስህ ጋር ደውል ደውል ይለኛል። ስልክ ሳይደውልልኝ ስልክህ እየጠራ ነው፣ አንስተህ አናግር አናግር ይለኛል።
ሲንግል ስለሆንኩኝ ነው መሰለኝ ብርድ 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 ይለኛል ያንቀጠቀጠኛል። ጃምቦ ለምን አትሆንም ታዲያ? አሁን አንተ ምንድን ነህ? ዶክተር ነህ? ዶክተር መሆነ ይጣፋብኛል። ዝም ብለህ ኮካ ገዝተህ በስፕራይት በርዘህ በሙቆ አፍልተህ ጠጣ ጠጣ ይለኛል። አንጫቆራር አንጫቆራር ገማ የሚለው ዘፈን በተደጋጋሚ ይመጣብኛል። አንዷን ቺክ ከነጓደኞቿ ምሳጋብጄ ልክ ሂሳብ ሲመጣ ይለኛል ልቤ በልሩጥ ከዚህ ቤት ውጣ እንዳታመጣብኝ ጣጣ ቺኮቹ እኮ ናቸው በልጣጣ ይለኛል። እኔ ባንቺ ፍቅር እንደዛ ስቸገር አንቺ ቁጭ ብለሽ ትበያለሽ በርገር ዮንሽ ሻንጣ ራስ ነገር እንደዚህ ተከሻዬ አልቆ የኮካ ጠርሙስ መስዬ ስታዩኝ ዶንት ቢ ጃጅመንታል ጃጃ አታርጉኝ። ፍቅር ነው እንደዚህ ያደረገኝ። እና ደግሞ አንድ ልነግራችሁ የምፈልገው ነገር አለ። እንደዚህ ሆኜ የወደደችኝን ሴት ሀብታም ሰሆን አልተዋት። ለምን? አት ማይ ወርስት ተቀብላኛለች። ገባይ እሺ ማዘር እንግዲህ እኔ አዲስ መምህሩ ነኝ። እሺ አለሜ እሺ እሺ። እንግዲህ እንደምናውቀው የባለፈው መምህር አመፀኛ ነው። እጩ እጫ ሲሉ ተማሩ በዛው እንደሄደ ቀርቷል። አዎ ዛሬ የምንማማረው ደግሞ ስለ ሂሳብ ነው። እሺ አለሜ አዎ አዎ እሺ እሺ እሺ። ቀጥታ ወደ ትምህርቱ ብንገባ ነው ይሻለው። ኦኬ 2 ሲደመር 2 4 ዋው ማዘር ዋው በጣም ጎበዝ። እንቀጥላለን። እሺ 10 ሲደመር 10 20 20 በቃ ጨረስኩ። አዎ በጣም ጥሩ። እሺ 30 ሲደመር 30 ደግሞ 60 60 በጣም ጥሩ። መደመር ላይ ጥሩ ነው ባይሆን መቀነስ ላይ ነው ማገኘው። እሺ ወደ መቀነስ ነው ይላል። መቀነስ እሺ አለሜ መቀነስ ደግሞ እሺ በጣም ጥሩ። ለመሆኑ 1 ኪሎ ምስር ስንት ናት? አሁን ቀደም ባለ 60 ብር ነበር እስካሁን 90 ይገባል ግን በአማካይ በአብሬጁ ስንት ይሆናል? 70 አብሬጁ 70 እሺ 100 ብር አሉት እንበል። አለን እኮ አለን አለን። በጣም ጥሩ። 100 ብር ይዘው ወደ ሱቅ ይሄዱና የ70 ብር ምስር ከገዙ ስንት ብር ይቀርታል? 10 እንዴ አሁን 100 ብር አለኝ ሱቅ ሄጄ የ70 ብር ምስር ገዛው ስንት ይመለስልኛል? 10 ቆይ ቆይ ሱቅ ሄዱ። አዎ 100 ብር ይዘዋል። አዎ 100 ብር ሁሉ ሰጥተው የ70 ብር ምስር ከገዙ ስንት ይቀርታል? 10 ሱቅ ያልኩ እሺ 100 ብር ሰጥተው እሺ የ70 ብር ምስር ገዛው ስንት ይመለስልኛል? 10 ብር እንዴ ሱቅ ሄዱ። አዎ የ70 ብር ምስር ገዙ። አዎ ስንት ብር ይመለስልዎታል? 100 ብር ሰጥቼ ማለት ነው። አዎ 10 ብር ሱቅ ሄዱ። አዎ የ70 ብር ምስር ገዙ። አዎ ስንት ብር ይመለስልዎታል? ተረጋጋልክ እናቴ 10 ብር በእንባ ኩል ረጋጋ 30 ብር ነው እንጂ የሚመለስልዎት። አይ አላ አልገባህም እኮ አለሜ። እንዴት 20 ብር እዳለብኝ እዳ ምን አመጣውን እዚህ? እውነቱን ነው ያመመረ እርሶ እት ምን ነው ምን ነው እርሶ ከማስተማር አያደርጋለም ነው ይሻላል። እኔ መጣልሽ ወይ 20 ብር እዳ ከፈልልኝና 30 ብር ነው ማለት አሃ እኔ ምን ላርጋታለሁ? ስትሪት ፋይት ላይ ጻብ ሲገጥመ ሁሌ ወይ ያንቂ ይመጣል ወይ ደረት ልብስ ሊይዝ ይመጣል ማለት ነው። ስለዚህ ቀላልና በጣም ፕሮፌሽናል የሆነ ቴክኒክ ማንንም ሰው ሊያርፈው የማይችል ማንንም ሰው በቀላሉ ሊያድርገው የሚችል ቀላል ቴክኒክ አሳያለሁ ማለት ነው። ገብቷል? እዛ ጋር ዲዶኖሚ አቶል this is ዲዶኖሚ አቶል ቴክኒኩ ምንድነው? ይሄ ሁለት ጣት ተጠቀማለህ። ሁለት ጣት በደንብ ጥፍር አድርገህ ካያስ በኋላ ለምሳሌ ያዘኝ ይሄ ልክ ሲይዝ እዚህ ስር ማይቷል እዚህ ስር የደም ቧንቧውን ቀጥታ አድርጋለህ እዚህ ስር ውስጥ ማይቷል ቼ ዋለ ቦፖ الوجه وارباريس بالسواق عزيز انا ما بزيبه انا ما بزيبه لو جبت لي
balandik day jamar kunyaw rinche takabalen bade azaga kuch bala waini akor rafachinde balandik day